ሰላም እንደምሰነበታችሁ ተመልካቾች ከፕራይም ሚዲያ ፕራይም ትንታኔ ተጀምሯል። የዛሬው የፕራይም ትንታኔያችን በዛሬው ፕራይም ትንታኔ ፕሮግራማችን ሁለት ርዕሰ ጉዳዮችን ይዘናል። እንግዲህ ሰሞኑን የአዲስ አበባ ከተማ አስተዳደር የ9 ወራት የስራ አፈጻጸምን ገምግሟል። ከውጭ ደግሞ የአንቶኒዮ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በምዕራብ አፍሪካ ጉብኝት አድርገዋል። እነዚህን ጉዳዮችን እንመለከታለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዘላለም መሉና ነጻነት ጀማል ነን። አብራችሁን ቆዩ። ዘላለም እንዴት ነህ? እንዴት ነሽ ነጻነት? ፕራይም ትንታኔ በበዓላትና በተለያዩ ምክንያቶች የተወሰኑ ሳምንታትን ተመልካቾች ዘንድ አልደረሰም። ለዛም እንግዲህ ያው ተመልካቾቻችን ይቅርታ እንጠይቃለን። ወደ ዛሬው ርዕሰ ጉዳያችን ስንመጣ የአዲስ አበባ ከተማ አስተዳደር የ9 ወራት የስራ አፈጻጸም ግምገማን ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በዛ ላይም በከተማዋ የተሰሩ ስራዎች የተገኙ ውጤቶችና እንዲሁም የታዩ ክፍተቶች ላይ አቅጣጫዎች ተቀምጠዋል። ከዛ እንጀምር። መልካም ነጽ። የጠቅላይ ሚኒስትሩ የአዲስ አበባ ከተማ ምክር ቤት ላይ ተገኝተው የ9 ወር ስራ አፈጻጸምን የአዲስ አበባ መስተዳድር ካቢኔዎችን አጠቃላይ ምክር ቤቱ አባላት በተገኙበት ገምግመዋል፣ አይተዋል። እንደው ከሆነው በተለይ ደግሞ ጠቅላይ ሚኒስትሩ የተገኙበት ግምገማ ምን ይመስላል ከሚለው በፊት እንደዚህ አይነት አሰራር ነበረ። ምናልባት በእድሜያችን አንድ ጠቅላይ ሚኒስትር በሀገሪቱ የህዝብ ተወካዮች ምክር ቤት ውስጥ ባለው አፈጻጸም አጠቃላይ ፌዴራል ጉዳዮችን ነው የሚሆንና ከዚህ በፊት ነበር። ይህ እንደው ትንሽ ለማየትም ሞከርኩኝ። በጓድ መንግስቱ ኃይለማርያም ጊዜ፣ በአቶ መለስ ዜናዊ ጊዜ፣ በሀያቱ ኃይለማርያም ጊዜ ነበር ወይ የሚለውን በተለይ ደግሞ አዲስ አበባ መስተዳደር ውስጥ የነበረን የሩብ ዓመት የቀረውን የ9 ወር የስራ አፈጻጸምን እና አላየሁም። ይሄ ልምዱ ጥሩ ነው። በተለያዩ የከተማ መስተዳድሩ ማድረግ ከቻሉ በተለያዩ ክልል ያለውንም የክልሎች ምክር ቤት ግምገማንም እንደዚሁ ሊያዩ ይችላሉ ማለት ነው። እና ይሄ እንደ መልካም የሚነሳ መሰለኝ። መቼም እንግዲህ የአዲስ አበባ ከተማ የሀገሪቱ መዲና ከመሆኗም አንጻር የበርካታ ነገሮች ማሳያ፣ ለሌሎች ከተሞች የምታካፍለው ብዙ ነገር የሚከናወኑባት፣ ለዓለም አቀፍ ተቋማት ለሁሉም ነገር እንግዲህ አዲስ አበባ ስለሚጠቀስ ትኩረት ለመስጠት ይመስለኛልና የተከናወኑ ስራዎች ላይ እና እንዲሁም መከናወን አለባችሁ የተባሉት ላይ አቅጣጫ የተቀመጠው እውነት ነው። ይቀጥል ይበል የሚያሰኝ ነው። መቼም እንደዚህ አይነት ነገር እንግዲህ ከንቲባ ወይዘሮ አዳነች አቤቤ የ9ኛውን ስራ አፈጻጸም ጠቅላይ ሚኒስትሩ ወደ መድረክ ከመውጣታቸው በፊት አጠቃላይ የነበረውን በካቢኔያቸው መካከል የነበረው የተነሱ መልካም ነገሮች አሉ። ይህ በአይን የሚታይ ሀቅ የሆነ ደግሞ ብዙ ችግሮች በተለይ ደግሞ በመስተዳድሩ ሰራተኞች እና የበላይ አካላት የሚደረጉ ምዝበራዎች እና አላስፈላጊ ነገሮችን የተነሱበት በግልጽ የተነጋገሩበት አፈጻጸም ይታየበት ነበረ። በተለይ ደግሞ ዘይትና ስኳር ላይ መስተዳድሩ በያዘው እቅድ መሰረት እየሰራ መሆኑን ትናንት ከትናንት ወዲያ የነበረው የዘይት ችግር ዛሬ ላይ የኑሮ ውድነት በአጠቃላይ የኑሮ ውድነት ዛሬ ላይ እንደተሰራ፣ ከዚህ ውጭ ግን ለከተማው ኮታው በይበልጥ ደግሞ እየተደረሰ እንዳልሆነ እሳቸውም አመላክተዋል። ሙስናና ሌብነትም እንደዚሁ በምክር ቤቱ አዲስ አበባ ከተማን እያስቸገረ ካለ አዲስ አበባ ከተማን እድገት የሚይዝ አንዱ ሰንክሳር እንደሆነ የታየበት ዋናው ነው። በተለይ ደግሞ በእነዚህ ላይ ህጋዊ እርምጃ እንደተወሰደ ነው የተነገረው። ከመሬት ከጋራ መኖሪያ ቤቶች እና በተለያዩ ጉዳዮች ላይ የአዲስ አበባ መስተዳደር የዚህ ዓመት በተለይ ደግሞ አዲስ ዓመት ከምርጫ በኋላ የመጣ የ9 ስራ አፈጻጸም ምን ይመስላል የሚለውን በጥሩ ሁኔታ የታየበት የተዳሰሰበት ነው። ችግሮችም ተለይቶ የወጡበት ነው። አዲስ አበባ እንግዲህ የሁሉም ኢትዮጵያኖች ዋና ከተማ እንደመሆኗ ስለ ፍልሰት ተነስቷል። በተለይም ደግሞ የአዲስ አበባ ከተማ የህዝብ ብዛት ከተማዋ ከሚሰጠው አገልግሎት በተጨማሪ በርካቶችንም እንደሚያስፈልጋቸው ወይም ደግሞ የተመደበው ለከተማዋ ህዝብ ተብሎ የተመደበው በቂ እንዳልሆነ፣ ምክንያቱም ህዝብ በበዛ ቁጥር የተያዘው በጀት እና የተመደበው እያንዳንዱ ነገር ከህዝብ ብዛት አንጻር እንደማይተርፍ እንደማይዳረስ፣ ይህም ሊታሰብበት እንደሚገባ በተለይ ደግሞ እሳቸው በትክክል ያሉት አሁን ጉዳዩ ፖለቲካዊ እንድምታም እንዳለው የህዝብ ፍልሰት። ከዚህ ውጭ ደግሞ ሌሎች አሁን ከዚህ ግምገማ ከእሳቸው ሀሳብ ውጭ የአዲስ አበባ የህዝብ የፍልሰት
ቁጥር መጨመር አገሪቱ ከገባችበት የሰላም እጦት አገሪቱ ከገባችበት የእርስ በርስ ግጭት አገሪቱ የገባችበት የተፈጥሮና ሰው ሰራሽ ጉዳዮች በባራቱ መቅጣጫ ያለውን ህዝብ ወደ አዲስ አበባ ከተማ እንዲመጣ የሚያስገድደው ሰላም ያለው አዲስ አበባ ነው። ሰላም ያለው መንግስት ያለበት ከተማ ነው። ሰላም ያለው የኢትዮጵያ ህዝቦች የሚኖርበት ዋና ከተማ ነው የሚል ነገርም እንዳለውና ምክር ቤቱ ራሱንም ወይም ደግሞ አጠቃላይ ሀገሪቱንም የሚዳስስ ጉዳይ የአዲስ አበባ ጉዳይ ሁሉም ወደ ዋናን ከተማ በጣም ሰማንም ይፈልጓል። ምክንያቱም ዋና ከተማ ብዙ ነገሮች አለ። ስለዚህ ከዚህ አንፃር ዋና ከተማ ላይ መኖር የሚፈልግ መውለድ የሚፈልግ ብዙ ነገር ልታገኝ ትችላለች። ግን ከዚህ በተቃራኒ ደግሞ ከተለያዩ ችግሮች አንፃር ወደ አዲስ አበባ የሚገባው ቁጥር ከተለያዩ የጊዜያዊ ድርቅም ይሁን ጦርነት የሚሆን በተለያዩ ጉዳዮች ወደ አዲስ አበባ መምጣቱ ማይቀር ነው። ከዚህ አንፃር ይህንን ህዝብ ወይም ደግሞ አላስፈላጊ ፍልሰት እየጨመረ ስለሆነ እንዴት መክተው ወይም ደግሞ እንዴት እንግታው የሚልም ነገር ተነስቷል። ይህ በአዲስ አበባ ከተማ መስተዳደር ብቻ የሚሰራ ስራ አይደለም። የሀገሪቱ መንግስትና በተለይ ፌዴራል መንግስትና ክልሎችም ሊሰሩበት የሚገባ ጉዳይ እንደሆነም አጽንኦት ሰጥተዋል። አጠቃላይ የጠቅላይ ሚኒስትሩን ከመምጣት በፊት አንዳንድ ነገሮች ለንሰነዘ መልካም ጥሩ አንስተዋል። በተለይ ይሄ ከፍልሰት ጋር የተያዘው የአዲስ አበባ ከተማ ከመላው ኢትዮጵያ ከተሞች ወደ ሰው ወደ አዲስ አበባ ነው የሚፈልሰው እና ይሄ ከዚህ በፊትም ተነስቶ ነበረ። የዚህ ችግር መንስኤ በጥልቀትም መታየትና መጠናት ያለበት ነገር ነው። ለምሳሌ የኑሮ ውድነቱ፣ የመኖሪያ ቤት እጥረቱ በከፍተኛ ሁኔታ በዚህ ከተማ የሚኖረውን ሕዝብ ለእንግልትና ለተለያዩ ሰቆቃዎች ዳርጓል። አንዳንዶች በምን አይነት ቤት ውስጥ እንደሚኖሩ ያው ቤቱ ይቁጠረው። ይሄ ደግሞ ከምንድን የሚመጣው? እንግዲህ ከተማዋም ከምትሰጠው የአገልግሎት አሰጣጥ አንጻር መቼም በሆነ የከተማ አስተዳደር ውስጥ የሚኖረው የህዝብ ቁጥር እና የከተማ አስተዳደሩ የሚሰጠው አገልግሎት ካልተመጣጠነ ከባድ ነው የሚሆነው እና ከዚህ በፊትም ሲነሳ ነበረ። ኢትዮጵያ በቃ አዲስ አበባ ብቻ ልትሆን ነው የሚሉ አንድምታዎች ነበሩ። ስለዚህ አንደኛው በክልሎች ያለው የከተሞች እድገትንም ጥያቄ ውስጥ የሚከት ነው። የትምህርት፣ የስራ እድሎች፣ የመሰረተ ልማት፣ የተለያዩ የጸጥታ ጉዳይ፣ የደህንነት ጉዳይ በክልል ከተሞች እስካልተረጋገጠ ድረስ አሁንም ሰዎች ወደ አዲስ አበባ ከተማ መፍለሳቸው አይቀርም እና አዲስ አበባ ብቻ ሳይሆን ለዚህ ጉዳይ መጨነቅ ያለባት ከንቲባ አዳነች አቤቤም በሪፖርቱ እንዳነሱት የክልል ከተሞችና የፌዴራሉ መንግስትም በዚህ ጉዳይ ላይ በጋራ መስራት እንደሚገባ አንስተዋል። ስለዚህ ይሄ ያው ሰዎች የተሻለ ህይወትን ይሻሉ፣ የተሻለ ኑሮን ይፈልጋሉ እና ሁሌም ፍልሰት ይኖራል። ግን ደግሞ ያሉበት አካባቢ ለመኖር ለስራ ለተለያዩ እድሎች በተለይ ለስራ ስራ ፍለጋ ብዙዎች ወደዚህ ይመጣሉ። ይሄም መታሰብ አለበት የሚለው ለማንሳት ባህሪ ነው። እድገቱ ተፈጥሯዊ ባህሪ ነው። አንድ ሰው እድገትን ይሻል፣ የተሻለ ነገር ትምህርት፣ የተሻለ ኑሮን ይፈልጋል። ከዚህ አንጻር የዓለም ታሪክ ሊሆን ይችላል የዋና ከተሞች የህዝብ ብዛት ፍልሰቱ ከየት መጣ ሲባል ከሀገሪቱ ከተቀረው ህዝብ ወደ ዋና ከተማው የሚመጣው ነው። አንድ በተሻለ ህይወት ፍለጋ፣ ሁለት በተለያዩ ምክንያቶች። የኢትዮጵያውን ግን የሚለየውን ነገሮችንም ትኩረት አድርገን ማየት አለብን። ሀገሪቱ ያለችበት የሰላም እጦት ዋናው ነው። ምክንያቱም መሀል መንግስት ያለበት ከተማ ሰላም አገኛለሁ ብሎ የሚመጣው በኢትዮጵያ ቁጥሩ በጣም ብዙ ነው። ከዛ ውጭ ደግሞ እንዳልሽው የኢኮኖሚ ችግር ያለበትም ሰፊ ህዝብ ያለበት ከተማ ላይ በልቼ አድራለሁ የሚልም ነገር አለበት። ስለዚህ ከአዲስ አበባ ምክር ቤት ካነሳው ሀሳብ ወይም ካነሳው ውጭ የሀገሪቱ ትላልቅ ምሁራኖችም የፍልሰትን ጉዳይ ሲያነሱት ከተለየ ፐርስፔክቲቭ ከተለየ አንግልም ያነሱታል። አጠቃላይ ግን ሀገሪቱ ሰላም ያለችበት ቅድም ያነሳሽው ደግሞ የክልሎች ከተሞች ከአዲስ አበባ ጋር አለመመጣጠን፣ ምክንያቱም ባህር ዳር፣ አዋሳ፣ ሌሎች የክልል ከተሞች አዲስ አበባን የሚመጡና የሚቀራረቡ እንኳን ቢሆን ሰው አዲስ አበባ ላይ መጣ ይችላል። በአካባቢው አዲስ አበባ ያለውን ነገር የሚያገኝ ከሆነ አዲስ አበባ ይመጣ ሁሉም። ስለዚህ የዚህ መጨናነቅ አለበት። እንደተባለ መጨረሻ ላይ ግን የፌዴራል መንግስትና የክልል መንግስታቶች በዚህ ጉዳይ ላይ ትኩረት አድርገው ከአዲስ አበባ ተደረገ መስራት አለባቸው። አዎ፣ ሌላኛው እንግዲህ የተነሳው በህዝቡ ዘንድም በስፋት የሚስተዋለው የአገልግሎት አሰጣጥ ጉዳይ ነው። ጠቅላይ ሚኒስትሩም በመድረኩ ተገኝተው እንዳነሱት ፈጻሚ አካላትን
በርግጥ የደሃው ማህበረሰብ ሄዶ በቢሮ አግኝቶ ይገለገላል ወይ የሚለው እንግዲህ ትልቁ ጥያቄ ነው። በየክፍለ ከተማው በየቀበሌው በየወረዳው ቢኬድ ማን ነው አገልግሎት የሚሰጠው? ለማን ነው? ለማንስ ነው አገልግሎት የሚሰጠው? በምን ያህል ጊዜ ውስጥስ ጉዳያቸው ይፈጸማል? የሚሉት ነገሮች እንግዲህ በዝርዝር መታየት ያለባቸው ናቸው። ብዙ ጊዜ እንደሚነሳው ሀብታም ቢሮ ሳይሄድ ባለበት ቦታ ጠርቶ ወይም መኪና ልኮ የሚፈልገውን አካል አስመጥቶ ብዙ ያው እንግዲህ ይሄ ከሙስና ከሌብነት ከስነ ምግባር ጋር የሚያያዙ ናቸው። እዛ ጋር የተቀመጠው ስራ ፈጻሚ ለህዝብ ነው፣ ለሀብታሙም ለደሃውም ለየትኛውም አካል ነው የተቀመጥኩት ብሎ አገልግሎት ይሰጣል ወይ? ይሄ በጣም ትልቅ ጥያቄ ነው እና ይሄኛው ጉዳይ በጣም በትኩረት ሊታይ እንደሚገባ። ለምሳሌ የምርጫ ቅስቀሳ በሚያደርጉበት ወቅት እነዚህ የህዝብ ተወካዮች ህዝቡን ወክለው ሲወዳደሩ የገቡት ቃል አለ። ጠቅላይ ሚኒስትሩ ያነሱት ነገር ደግሞ ምንድነው? ያኔ ሲወዳደሩ አዲስ አበባ ለኑሮ ትመቸኛለች፣ ቤት አገኛለሁ፣ መኪና አገኛለሁ ብሎ አስቦም ከመጣ ያኔ ነው በቃ አላማውን የሳተው። ህዝብ ለማገልገል ሳይሆን ራሱ ለመመቻቸት ነው የሚል ነገር አንስቷል። እንግዲህ አዲስ አበባ ውስጥ ይሄ ከአገልግሎት አሰጣጥ ጋር በጣም የህዝብ ሮሮ የህዝብ ስቃይ እንግልት የሚበዛበት ስፍራ ነው። እንግዲህ ሰዎች ያላቸውን አቅም ገንዘብ ከሆነ ገንዘባቸውን ተጠቅመው አገልግሎት የሚያገኙበት ነው። አዲስ አበባ እንኳን አይደለም ለመኖር ለመቀበር የሞተን ሰው ለማስቀበር እንኳን ጉቦ የሚሰጥባት ሀገር ሆነዋል ሲሉ ጠቅላይ ሚኒስትሩ ገልጸዋል። እንግዲህ ከአገልግሎት አሰጣጥ ጋር ያለው ብልሹ አሰራር፣ በታማኝነትና በቅንነት ህዝብን ማገልገል አለመቻል ትልቁ የከተማዋ ተግዳሮት እንደሆነ፣ በዚህ ምክንያት ደግሞ ብዙዎች ለእንግልት እየተዳረጉ ግን ደግሞ ገንዘብ ያላቸው ሰዎች የሚፈልጉትን ነገር እያደረጉ መሆናቸው ተነስቷል። ከፍትህ ተቋማት ጋርም እንደዚሁ በተለይ ከመሬት ማኔጅመንት ጋር የመሬት ወረራ ትልቁ ብልሹ አሰራር የሚታይበት ነው። እንግዲህ ዘርፉን በተለይ ከንቲባ አዳነች እንዳነሱት በግምገማው በሪፖርቱ ላይ በቴክኖሎጂ ለማገዝ ጥረት ተደርጓል፣ ግን ደግሞ አሁንም ችግሩን ለመፍታት ብዙ ስራ እንደሚጠይቅ ነው ያነሱት። ቅድም በስፋት አንስተዋል። በተለይ ይሄ አሁን ላይ ያለው አንገብጋቢው ችግር በየትኛውም የኢትዮጵያ ኮርነር የኑሮ ውድነት ነው። ዜጎች በልቶ ማደር ፈተና እየሆነባቸው ነው። ስለዚህ አዲስ አበባ ላይ ሪቮልቪንግ ፈንድ ወይም ተዘዋዋሪ ፈንድ የሚባል 1 ቢሊዮን ብር ለሸማቾች ህብረት ስራ ማህበራት ተከፋፍሎ ከእህል ከገበሬው ቀጥታ አምጥተው ለሸማቹ እንዲያደርሱ፣ ሌሎች እንደ ዘይት፣ ስኳር፣ ዱቄት የመሳሰሉት እንዲቀርቡ ለማድረግ የተሞከረውን የተኬደበትን ርቀት አንስተዋል። በተመደበው ኮታ ለማግኘት ቅድም ያነሳው አንድ እንደ ችግር የተነሳ ጉዳይ ነው። እንግዲህ የግብይት ሰንሰለቱን ማሳጠር፣ ህገ ወጥ መቆጣጠር እና አሁን ደግሞ በስፋት በከተሞች በአዲስ አበባ ከተማ የተለያዩ አካባቢዎች ሰዎች በጓሯቸው ምግባቸውን በተለይ ከገበያ የሚገዙትን በጓሮ ማምረት የሚችሉትን በጓሮ ማምረት አምርተው እንዲመገቡ የማድረግ ስራ በተለያዩ ክፍለ ከተሞች እየተከናወነ መሆኑን ይህ እንደ መልካም ነገር አንስተዋል። እንግዲህ በዚህ ላይ ነው እንግዲህ ጠቅላይ ሚኒስትሩ ጠንከር ያለ አቅጣጫ ለአመራሮቹ ያስቀመጡት ሄደው በክፍለ ከተማ ደረጃ የትኛው ክፍለ ከተማ ምን እየሰራ ነው፣ ማን ምን አይነት አገልግሎት እየሰጠ ነው የሚለውን ያው አሰራሩን መፈተሽ፣ ችግሮችን ነቅሶ ለማውጣት እነሱ በአካል መገኘት አለባቸው የሚል አቅጣጫ ነው ያስቀመጡት። እውነት ነው እንግዲህ ጠቅላይ ሚኒስትር በ9ኛ ወር የስራ ግምገማ አፈጻጸም ላይ በአዲስ አበባ ከተማ አስተዳደር ተገኝተው ከተናገሩት እና ካስገነዘቡት ዋና ዋናዎቹ አሁን የጠቀሻቸው ናቸው። በተለይም ደግሞ ስለ ሪል ስቴት ያነሱት ነገር ስለ መሬት ወረራ፣ የሪል ስቴት መሬት የሚሰጥበት መሬት ለተገልጋዮች እንዲሰጣቸው እንጂ በግል ይዞታ ስር አድርገው እንደፈለጉ እንዲፈነጩበት አለመሆኑ ያስገነዘቡበት፣ በተለይም ሕግና ደንቡን ተከትለው ለሚሰሩ ሪል ስቴት ከዛ ውጭ ላሉ በተለይ ደግሞ የስራ ብልሹነት፣ የሙስናው ቅጥ ያጣ
የመሬት አስተዳደር እሱንም ገልጸውታል። እንደውም የእውነት የተወዳደረችሁበትን ከተማ ታውቁታላችሁ? ክፍለ ከተማውን ታውቁታላችሁ? አዲስ አበባ የተሻለ ማህበራዊ ፍትሐዊና ኢኮኖሚያዊ ጉዳይ ልትፈታ ይገባል። ስለዚህ ካቢኔው መስራት ይጠበቅበታል። ምናልባት ካቢኔው የተሰጠው ከሳምንት እስከ ሳምንት የተሰጠው ተቆጥሮ የሚሰራው ስራ ሊኖር ይገባል ይችላል። ግን ደግሞ ወጥተው የተመረጡበትን የሚያገለግሉበትን ክፍለ ከተማና አካባቢ የማየት ሁኔታን ጠቅላይ ሚኒስትር እንደ ምሳሌ የሚያነሱ ይህን ክፍለ ከተማ አንዱ ቢይዝ ይህን ክፍለ ከተማ እንትና ቢይዝ ሁሉንም ነገር በተለይ ደግሞ የተቀላጠፈ ስራን ብልሹ አሰራርን አስወግደው የተቀላጠፈ ስራን ከማምጣት ዘመናዊ አሰራርን ከማስረጽ አንጻር ካቢኖቹ ሊወስዷቸው ሊሰሯቸው የሚገቡትን በተለይ ደግሞ ይሄ ተቧርኖ መስራት ከሚል ሀሳብ አንጻር በዋናነት ከሚሰሩበት ቢሮ ውጭ ተገኝተው ማገልገል እንደሚገባቸው ለዚህም ጠቅላይ ሚኒስትሩ ክትትል እንደሚያደርጉ በአጽንኦት ነው እንደውም ታውቃላችሁ እንደምመጣ አይነት ነገር ያሉት እና ከዚህ ውጭ የድሃው ችግር ይሄ መነሳት ያለበት በተለይ ደግሞ የማዕድ ማጋራት፣ ቤት አፍርሶ መስራት፣ የከተማውን ጽዳት፣ የዳቦ ችግርና የጓሮ አትክልት ታችኛው ማህበረሰብ በይበልጥ ሊያገኘው ሊጋራ የሚችልበት በትንሹ መንግስትን የሚፈልገው ነገሮች ናቸው። ይሄ ማድ ማጋራት ታች ያለው ማህበረሰብ አሁን ካለ የኢኮኖሚ ሁኔታና የሀገሪቱ ነባራዊ ሀቅ የገንዘብ ምንዛሬ አንጻር ትናንት የመጣችው የጡረታ ገንዘብና በቀን ሰርቶ የሚያገኛት ገንዘብ ሙሉ ቀን አስቤዛውን ላትችል የሳምንት አስቤዛውን ላይችል ይችላል። ከዚህ አንጻር የማድ ማጋራት መቀጠል እንዳለበት ከቤተ መንግስት ጀምሮ እስከ ታችኛው ቀበሌ ድረስ የማድ ማጋራትን እያየን ነው። በዚህ መንግስት የተጀመረ እሰየው የሚያስብል ስራዎች ከዚህ አንጻር አሁንም በስፋት መሰራት እንዳለበት አጽንኦት የሰጡት ነው። እንደዚሁ ቤት አፍርሶ መስራትም ቀላል ነው። ኢቨን ካቢኔ አባላት አምስት አምስት ቤቶች አፍርሳችሁ ልትሰሩ ትችላላችሁ። በጀት እንኳን ባይኖር የሚያግዟችሁን ፈልጋችሁ ልትሰሩ ከድሃው ማህበረሰብ ጎን ልትቀመጡ ልትሆኑ ይገባል። የከተማውም ጽዳት እንደዚሁ አንድ አብይ ሲጀምር የሚጀምር ጠቅላይ ሚኒስትሩ ሲያቆሙት የሚቆም ስራ እንዳልሆነ ለይታይና ለይምሰል የሚሰራ ስራ እንዳልሆነ ከተማዋ እውነት ነው ንጹህ እየሆነች ነው። ከተማዋ እውነት ነው እያማረች ነው። ይህ ሊነሳላቸው የሚችሉ ህጸጾች እንዳሉ ሆኖ አሁንም ግን እነዚህ ችግሮች አገኘን ማለት ስራ አልሰራም ማለት እንዳልሆነ ጠቅላይ ሚኒስትሩ የተናገሩት ይህ ህጸጽ ወጣ ማለት አልሰራም ማለት አይደለም። በርካቶች የሚሰሩ የተሰሩ አሉ። እነዛን ትተን ነው ይህንን ያነሳ ነው የሚል ሀሳብ በመጨረሻ ማስቀምጠዋል። ሌላው እዛው ላይ አንድ ነገር ለማንሳት ከቤቶች ጋር በተያያዘ አሁን ለምሳሌ ቤት ገና ባለው ወይም ሪል ስቴት ገነባለሁ ብሎ መሬት ይወስዳል አንድ ባለሀብት ወይም ቤት አልቢ እና እሱ መሬቱን ወስዶ ከገነባ በኋላ ለመንግስት የሚከፍለው ምንም ነገር የለም። ያ አሰራር በዓለም አቀፍ ደረጃ እንደሌለ እና ኢትዮጵያም ደግሞ ያንን መቀጠል እንደሌለባት ነው ያነሱት። ታክስ መክፈል አለበት ያ ሰው፣ ምክንያቱም መሬት የወል ሀብት ነው። በቃ እዛ መሬት ተሰጠው ሪል ስቴቱን ገነባ ማለት ያ መሬት የሱ ነው። ምንም በቃ ጠያቂ እንደሌለው መታሰብ የለበትም እና ታክስ መክፈል አለበት። እሱ እንዴት ነው የሚለው በሂደት የሚታይ እንደሆነ እና ሌላኛው ደግሞ ለምሳሌ እውነተኛ የሀገሪቱ ወይም ከተማ ያለባትን ችግር ለመቅረፍ ቤት ገነባለው ያለው አካል መሬት በነፃ ይሰጠውና ቤቶች ከገነባ 10,000 ቤት ከገነባ 30% 3,000 ቤት ለአዲስ አበባ ከተማ አስተዳደር ቢሰጥ እንደዚህ አይነት አሰራር እንዲኖር ወደፊት ይደረጋል ነው ያሉት። ለምን አሁን ሰው ገን አንድ ጊዜ ገንብቶታል መሬቱ የሱ ነው። ስለዚህ በየጊዜው እየተነሳ የቤት ኪራይ ይጨምራል። ማንም ሰው እንደዚህ ማድረግ የለበትም። በዓለም አቀፍ ተሞክሮ ደረጃ እንደዚህ አይነት ነገር እንደሌለ እና ይሄ ችግር ሊቀረፍ እንደሚገባ ገደብ ሊኖር አሁን ኑሮ ውድነት መጨመረ ቁጥር የቤት ኪራይ እየጨመረ ነው የሚሄደው። ይሄ በተለይ ለህዝቡ በጣም አንገብጋቢ የሆነ ጉዳይ ነው።
ጀምሮ ይሄንን አንስተዋል። እንግዲህ በጣም በጥልቀት በርካታ ጉዳዮች የተነሱባቸው ናቸው። እነዚህ ከመሬት ጋር በተያዘ መሬት እንግዲህ አንስተናል። የመሬት ምንቸበችቡ በዚህም ባለሀብት የሆኑ በርካቶች እንዳሉ ነው የሚነገረው። እንግዲህ ከዚህ አንጻር እነዚህ ነገሮች ትኩረት ሊያገኙ የሚገባቸው እንደሆነ ነው ያነሱት። ያው ሰፊ ነው ጉዳዩ ማለት ነው። ከስፋት አንጻር ለነዚህ እንዳሰላል እንጂ ሊነሱ የሚችሉ ሀሳቦች ነበሩ። በተለይ ደግሞ የፕሮጀክቶችን የመጎብኘት ልምድ ቢኖር የሚለውን አሁን ኮንቬንሽናል ሴንተርን፣ የኮንቬንሽን ሴንተርን፣ የአድዋ 00 ሪቨርሳይድ ፕሮጀክቶች እንደ ካቢኔዎች ያውቋቸዋሉ። ምናልባት የተጀመሩት ከዚህ ምርጫ በፊት ሊሆኑ ይችላሉ ፕሮጀክቶቹ። ካቢኔው ግን መቀመጫውና ቢሮውን ካገኘ በኋላ እነዚህን ፕሮጀክቶች የመጎብኘቱ ልምድ እንዴት ነው የሚልም ተነስቶ ነበር። ግን አጠቃላይ ህንጻዎቹን ለማውጣት ሳይሆን የተነሱ በርካታ መልካም ነገሮች የተሰሩ በአዲስ አበባ መስተዳደር መልካም ተሞክሮች አሉ። ግን ይበልጥ ደግሞ ህንጻዎቹን ለመቀነስ ያሉትን ተግዳሮችን ለመቀነስ እነዚህም ትኩረት ቢደረግባቸው ተብሎ የተነሱ ናቸው። እነዚህ መልካም ይህንን በዚህ እናብቃና ወደ ቀጣዩ አጀንዳችን እንለፍ። ተመልካቾች እንግዲህ ከሀገር ውስጥ የአዲስ አበባ ከተማ የ9 ወራት የስራ አፈጻጸምን ተመልክተናል። አሁን ደግሞ ወደ ቀጣዩ ርዕሰ ጉዳያችን እናልፋለን። ሰሞኑን እንደሚታወቀው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በሰሜን አፍሪካ ጉብኝት ሲያደርጉ ቆይቷል። በተለይም በሳህል ቀጠና ማለት ነው። እንግዲህ ይሄንን ነው በቀጣይ ጉዳያችን የምንመለከተው። ከዚህ በፊት ስለ ሳህል ቀጠና በርካታ ጉዳዮችን በዚሁ የትንታኔ መድረካችን አንስተናል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ መንበሩን ከተረከቡ ወዲህ ወደ ምዕራብ አፍሪካ ሲያቀኑ ይህ የመጀመሪያቸው ነው ተብሏል። በመጀመሪያ ሴኔጋል ነው ያመሩት፣ በመቀጠል ኒጀር፣ ከዛ ወደ ናይጄሪያ አምርተዋል። እንግዲህ በቀጠናው በርካታ ችግሮች እንዳሉ ይታወቃል። በተለይ ከታጣቂዎች ጥቃት ጋር በተያያዘ ቦኮ ሃራም፣ አይሲስ፣ አይስል የሚባሉ ቡድኖች ለዜጎች ሕይወት ስጋት ከፍተኛ ስጋት መሆናቸው ይታወቃል። እንግዲህ ሌላኛው የአልሸባብ ጥቃት ከአልሸባብ ጥቃት ባለፈ ደግሞ የድርቅ አየር ንብረት ለውጥ ተጠቂ ናቸው። እነዚህ አካባቢዎች በረሃማ ናቸው። የውሃ የምግብ ዋስትና ችግር ያለባቸው ናቸው። ከዚህ ባሻገር ኮቪድ አለ። እንደገና የእርስ በርስ የኢንተርናል ዲስፕሌስመንት የሚባለው የውስጥ መፈናቀል አለ እና ብዙ ችግሮች ያሉባቸው ናቸው። እንግዲህ አንቶኒዮ ጉቴሬስ በእነዚህ ሀገራት ጉብኝት በማድረግ ከሀገራቱ መሪዎች ጋር ቆይታ አድርገዋል። እንደውም አንድ አልጀዚራ የዘገበው መረጃ ላይ ምን አለ፣ የተለያዩ ሀገራት ያው በዚህ የተባበሩት መንግስታት ሰላም አስከባሪዎቻቸውን ወደዛ በመላክ ሰላም ለማስከበር ጥረት ቢያደርጉም እስካሁን ድረስ ሰላም አልመጣም። በየጊዜው የሚነሱ ጥቃቶች በቅርቡም በማሊ ካልተሳሳትኩኝ፣ በኒጀር እንደዚህ የተለያዩ የተባበሩት መንግስታት የሰላም አስከባሪ ወታደሮች ላይም ጥቃት ሲፈጸም እንደነበረ ሲዘገብ ነበር። የጥቃት ጉዳይ እነዚህ እንግዲህ አንቶኒዮ ጉቴሬስ ባለፈው የተባበሩት መንግስታት ድርጅት የደረሰበትን ጉዳት ለማየት ተጎጂዎችን ለማየት በሄዱበት ሰዓትም ጥቃት ነበረ፣ 7 ሰዎች ሞተዋል። የሳህል ቀጠናና የምዕራብ አፍሪካ በተለይ ደግሞ ከሃይማኖት ጋር በተያያዘ ጽንፈኝነት የኢስላሚስት ሚሊታንቶች በአካባቢው እንደፈለጉ እንዲፈነጩ አድርጓቸዋል። እንግዲህ ቦኮ ሃራም በተለይም በሰሜናዊ ናይጄሪያ ግዛት ቦርኖ ግዛት ከፍተኛ የሆነ ህይወት መጥፋት መታገት፣ በተለይ ደግሞ ከዚህ በፊት የአንድ ትምህርት ቤት ሴቶች ታፍነው በቦኮ ሃራም ስር መገኘታቸው፣ ብሪንግ ባክ አወር ሌዲ የሚል ሙቭመንት ተጀምሮ ነበረ፣ በተለያዩ የዓለማት ሴቶቻችንን መልሱልን የሚልም ሰላማዊ ሰልፍ ነበረ እና የአካባቢ የእውነትም የአንቶኒዮ ጉቴሬስ ትልቁ መዳረሻ ነው ተብሎም ይታሰባል። መጀመሪያ ምስራቅ አፍሪካ ሳይጎበኝ ወይም ችግር ሳይኖር ቀርቶ አይደለም፣ ከምዕራብ አፍሪካ እኩል ምስራቅ አፍሪካ ላይ ትልቅ ችግር አለ። ያው የሰሜን አፍሪካ ላይ የሚታየውና ደቡብ አፍሪካ ላይ የተሻለ ነው እንጂ አፍሪካ እንደ አህጉር አጠቃላይ
ከፍተኛ የሆነ የህዝብ ስድ የህዝቦች ስደት መፈናቀል ሞት ጉዳት ያለባት ከተማ ነች። አንቶኒ ጉተሬስ ምናልባትም ከሁለተኛ ዓለም ጦርነት በኋላ ከመጡ የተባበሩት መንግስታት ድርጅት ዋና ጸሐፊ ትልቁ ስራ ወይም ደግሞ አስቸጋሪ ስራ የመጣባቸው ጸሐፊ ተብሎ ይታሰባሉ። እነ ጉተሬስ ጋሊ፣ እነ ባንኪሙን፣ እነ ኮፊ አናን አንቶኒዮ ጉተሬስ የገጠማቸው ዓለም አቀፍ ጦርነቶች፣ ዓለም አቀፍ ግጭቶች የወረርሽኝም ከፍተኛ ቻሌንጁ የከበደበት ነው አለባቸው እሳቸው ለራሱና። ከዚህ አንፃር አንቶኒዮ ጉተሬስ ከፍተኛ ኃላፊነት በአሁኑ ሰዓት በተለይም ደግሞ ምስራቅና ምዕራብ ጎራ ለይቶ በዩክሬን እና በራሻ ጉዳይ ቡድንተኛ ሆኖ ጎራ ለይቷል። ከዚህ አንፃር ጸሐፊው ከባድ ወይም አስቸጋሪ ጊዜ ያሳለፉ እንደሆነ ይነገራል። እንግዲህ ወደ ሳህል ቀጠና ሲመጡ አካባቢው በእርስ በርስ ጦርነት የሚታወቅ ከዛ ውጭ ቅድም ያነሳሽው አንድ በአየር ንብረት ለውጥ በጣም የሚሰቃይ የሚደርቅበት ወራት ውሃ የሚጠፋበት አካባቢ፣ እንዲሁም ደግሞ ቦኮ ሀራም እና የተለያዩ ኢስላሚስት ሚኒሻዎች የራሳቸውን ነገር ለማስፈጸም የሚውተረትሩበት መፈንቅለ መንግስት በጣም የሚታይበት አካባቢ ነው። በዚህ በአፍሪካ ቀጠና በዚህ ዓመት ምን ያህል መፈንቅለ መንግስት ነበሩ ብለሽ ካሳላ ነው 90% ምዕራብ አፍሪካ ሳህል ቀጠና ላይ የነበረ ነው። እንግዲህ እሳቸው የመረጦቹ ሀገር ሴኔጋል፣ ናይጄሪያ እና ኒጀር ናቸው። ኒጀር ካለው የቀጠናው ድርቅ አንጻር የእርጥበት መሬት አጠርነቷ አንጻር በተለይም ኔክስት ኒጀሪያን እንዴት ሊተዳደሩ ይችላሉ፣ እንዴት እርዳታ ሊያገኙ ይችላሉ የሚለውን ሞር ከመሪው ጋር ያወሩበት። ናይጄሪያም እንዲሁ የቦኮ ሀራም እስላሚስት ታጣቂ ናይጄሪያ በተለይ ሰሜናዊ ግዛት ላይ ከፍተኛ ችግር መንግስት እያስከተለ ህዝቡም እየተማረረ ያለበት ሁኔታ እንደሆነ ይታወቃል። ናይጄሪያም እንደዚሁ የእሳቸው መዳረሻ ነበር። የናይጄሪያው የሰሜናዊ ግዛት የቦርኖ ግዛት የናይጄሪያ ጉዳይ ከተነሳ ያ ግዛት ይነሳል። ለታጣቂ ቡድኖቹም እዛ አካባቢ ለሚፈጠር ማንኛውም ግጭት ይሄ ግዛት አስቸጋሪ ኢቨን ከግዛቱ ዋና ራስ ገዝ አስተዳዳሪም ጋር ተገናኝተው መክረውበታል። የአንቶኒዮ ጉተሬስ ወደዛ አካባቢ መሄድ አካባቢው የተሻለ ሰላምና በተለይም ደግሞ ከህዝቦች ስደት፣ ከእርስ በርስ ግጭት፣ ከመፈናቀል አንጻር የተሻለ ነገን በተስፋ ሰንቀዋል እና የአንቶኒዮ ጉተሬስ መምጣትና ችግሮቹን ማየት በአካባቢው የመጀመሪያቸው ነው። በአፍሪካ እንግዲህ በተናጠል በሀገራት ተገኝተው ጉብኝት ያደረጉት ያው እንደ ቀላልም የሚታይ አይደለም። እንግዲህ የተባበሩት መንግስታት ድርጅት እንግዲህ ለዓለም ሀገራት በፍትሃዊነት ይቆማል ተብሎ የሚታሰብ ነው። ምንም እንኳን ነባራዊ እውነታው ያንን ባያሳይም፣ ነገር ግን አንቶኒዮ ጉተሬስ በተለይ ያነሱት ነገር የዩክሬንና የራሻ ጦርነት በአፍሪካ ላይ ያለውን ተጽዕኖ ከምግብ እና እንዲሁም ከነዳጅ ጋር በተያያዘ ተጽዕኖ እንዳሳደረ፣ ከዚህ ባሻገር ደግሞ ዓለም አቀፍ ተቋማት እንደ IMF እና የዓለም ባንክ ለማን በማን የተቋቋሙ እንደሆኑ ያው ሀብታሞች ለሀብታሞች ያቋቋሙት እንደሆነ፣ ምክንያቱም አብዛኛው ድጋፍ የሚያስፈልገው በማደግ ላይ ያሉ እንዲሁም ገና በድህነት ውስጥ ያሉ ሀገራት አሉ። ለእነዚህ የሚደረገው ድጋፍ በቂ እንዳልሆነ እነዚህ ነገሮች በስፋት አንስተዋል። ስለዚህ በቀጣይ ዓለም አቀፍ ተቋማት ለነዚህ ድጋፍ ለሚያስፈልጋቸው ሀገራት ድጋፍ እንዲያደርጉ፣ ከዚህም ባሻገር በዋናነት አፍሪካ በተደጋጋሚ የምታነሳው ጉዳይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ ነው እና በተለዋጭ መቀመጫ ነው በካውንስሉ ውስጥ ያለችው። ስለዚህ ይህንን በተመለከተ እሳቸውም በማጠቃለያቸው ላይ በተለይ በናይጄሪያ ይህንን አንስተዋል። ነገር ግን የተባበሩት መንግስታት ድርጅት ሪፎርም ያስፈልገዋል ብለዋል። ይሄ ደግሞ ማንን ያስታውሰናል? የዚምባብዌው ፕሬዚደንት ሮበርት ሙጋቤን ያስታውሰናል።
ሳቸው የተባበሩት መንግስታት ድርጅት ሪፎርም እንዲደረግ የጠየቁት ዛሬ ላይ አይደለም። ሳቸው አሁን በህይወት የሉም፣ ግን ጥያቄውን ከብዙ አመታት በፊት አቅርበዋል። ስለዚህ ሪፎርም የሚደረግ ከሆነ አንደኛው አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መቀመጫ ቋሚ መቀመጫ እንዲኖራት ማድረግ ነው። ይሄን ደግሞ እኔ ብቻዬን ማድረግ አልችልም እና የሌሎች ቬቶ ፓወር ያላቸው ሀገራት እገዛ ያስፈልገኛል የሚል ነገር አንስተዋል። እንግዲህ ዛሬም ድረስ ይህ መሆኑ አፍሪካውያን ወይም የአፍሪካ ሀገር በቅኝ ግዢ ስር እንዳሉ የሚያሳይ ነው የሚል ነገር ነው ያነሱት። እውነት ነው። እነዚህ እንግዲህ የጉቴሬስ በምዕራብ አፍሪካ ብዙ ማድረጋቸው ምዕራብ አፍሪካ ሀገራት ሶስቱ የሴኔጋል ከናይጄሪያ እና ከኒጀር ፕሬዚዳንት ጋር ስለቀጠናው እና ሀገራዊ ጉዳዮች አውርተዋል። እንግዲህ ከናይጄሪያ ቅድም የጀመርነው በተለይ ደግሞ በዚህ አስርት ዓመታት ውስጥ ናይጄሪያ ከ65,000 ሰዎች በላይ እንደሞቱባት እንደተጎዱባት በሚሊየን የሚቆጠር ሰው እንደተፈናቀለ ትልቅ ችግር እንዳለ በሴኔጋል እንደዚሁ በኒጀርም ተገኝተው ከሴኔጋል ፕሬዚዳንት ከማኪሳል እና ከኒጀር ፕሬዚዳንት መሐመድ ባዙም ጋር እንዲሁ ቀጠናዊ እና ሀገራዊ ጉዳይ አውርተዋል። ጉቴሬዝ በቀጠናው የሚካሄደው መፈንቅለ መንግስት ተችተዋል። በተለይም ደግሞ በቡርኪና ፋሶ፣ በጊኒ፣ በማሊ ስልጣን የያዙ አምባገነን መሪዎች ለሲቪሉ አስተዳደር በአስቸኳይ እንዲያስረክቡ አጽንኦት ሰጥተው የተናገሩበትም ሳምንት ነበር። እንግዲህ ቀደም ሲል እንዳልሽው አዲስ ፓራዳይም የተባበሩ መንግስታት ድርጅት የሚመራበት ፍልስፍናና የሚመራበት መንገድ አዲስ መንገድና አዲስ አሰራር ያስፈልገዋል። ሪፎርም ደግሞ የአምስቱ ቬቶ ፓወሮች የራሳቸውን ጉዳይና ከራሳቸው የፖለቲካና ኢኮኖሚያዊ ጥቅም አንጻር እንጂ ዓለም በፍትህ እንድትተዳደር እያንዳንዱ ሀገር ከእያንዳንዱ ሀገር ጋር እኩል ሉዓላዊ ግዛትነቱ ታውቆ እኩል ናቸው የሚለው ጽንሰ ሀሳብ ዛሬ እንዳልሰመረ የተናገሩበት ራሳቸውም ያምኑበት ነው ጸሐፊው። እና ከዚህ አንጻር አፍሪካ ትናንት ከትናንት ወዲያ ስትል የነበረውን አሁንም አብዝታ መቀጠል እንዳለባት ያሳስባል። የሳቸው ንግግር አለ ብቻቸውን የሚያደርጉት ነገር ስለሌለ አፍሪካኖች እና የተለያዩ ሀገሮች የአፍሪካን በጸጥታው ምክር ቤት ቋሚ ድምፅ እንዲኖራት ትልቅ ስራ መሰራትም አለበት ብለን እናምናለን። መልካም። ስለዚህ የዛሬውን ፕራይም ትንታኔ በዚሁ እናብቃ። ተመልካቾች፣ ከፕራይም ሚዲያ ፕራይም ትንታኔ የዛሬው ርዕሰ ጉዳያችን እንግዲህ ከአዲስ አበባ ከተማ አስተዳደር የ9 ወር የስራ አፈጻጸምና እንዲሁም የአንቶኒዮ ጉቴሬዝ የምዕራብ አፍሪካ ጉብኝትን ተመለከትን። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።